ጌታ መልካም ነው። ለሰው የማይቻል እግዚአብሔር ይቻላል። ታሪካቸው ይቀየራል። በጎን ያለው በደም ጨብጥና ሆኖ ታገኛለሽ፣ አልቆ ታገኛለህ፣ ማየት ይሆንልሃል። በጌታ በኢየሱስ ስም ቁጭ በለው። ኢየሱስ ጌታ ነው። ሁሉ ሰላም። ኢየሱስ ጌታ ነው። በዛሬ ቀን በምናደርገው በዚህ አምልኮ ዙሪያ በሩቅና በቅርብ ላላችሁ ለሁላችሁ ይህን ቃል ለሰማ ጌታ እግዚአብሔር አንድ በኑሮው፣ ሁለት በስፕሪቹዋል፣ ሶስት በፋይናንስ፣ አራት በጡትና በማህፀን በረከት። የተኛው ከኋላ በኩል ተከትሎ የመጣ መርገም ሁሉ ይሰበር ነው። ቀጣይ ሳምንት፣ ቀጣይ 15 ቀን፣ ቀጣይ ወር የምስጋና ጊዜ ይሆንላችኋል። እንደ ሰጋሽ እንደ ፈራሽ አትቀድም። ኢየሱስ ጌታ ነው። የሰማችሁኝ ነው? እስቲ ሁለት እጆቻችሁን ዘርጉ። እስቲ ወደፊት ሁለት እጆቻችሁን ወደፊት ዘርጉ። እስቲ እግዚአብሔር የሚናገረው ነገር መስማት የሚፈልግ ሰው አለ? ስለዚህ ጌታ እንዲህ ይላቸዋል፣ እንዳዘንሽው አትቀርም፣ በዓይንሽ አሳይሻለሁ። እንዳዘከው አትቀርም፣ በዓይኔ ያሳያለሁ። ለአንዳንዱ ድንገታዊ ፈውስ ይሆናል። ለአንዳንዱ ድንገታዊ ምርኮ ይሆናል። ለአንዳንዱ በድንገት መውጣት የሆነ ግን መውረስ ይሆናል። ጌታ ይባረክ። ኢየሱስ ጌታ ነው። በህይወት እያለሽ ያዘንሽው አንቺ ራስሽ በህይወት እያለሽ ለምስጋና ትቆሚያለሽ። ዛሬ የምናገረው ትንቢት አንተ ሞተ በልጆች አይደለም፣ የልጆች የልጆች ነው፣ ያንተ ያንተ ነው። የተኛው የቆየ ግድ ሊኖር ይችላል። ዛሬ ማታገኝ ነገር ይፈጥናል። አንድ ቃል አነባለሁ። ኢዮብም ተነሳ፣ መጎናጸፊያውን ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ፦ ራቁቴን ከእናቴ ማፀን ወጥቻለሁ፣ ራቁቴን ወደዚያ ይመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናም አልሰጠም። ቦታውን ይደግማለሁ። ኢዮብም ተነሳ፣ መጎናጸፊያውን ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ፦ ራቁቴን ከእናቴ ማፀን ወጥቻለሁ፣ ራቁቴን ወደዚያ ይመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናም አልሰጠም። መስማትንስ በጆሮ በመስማት ሰምቼ ነበረ፣ አሁን ግን ዓይኔ አየችው። መስማትንስ በጆሮ በመስማት ሰምቼ ነበረ፣ አሁን ግን ዓይኔ አየችው። ሃሌሉያ። ታላቅ የእግዚአብሔር ሰው ብርቱ የተባለ ጠንካራ የተባለ ሰው ሳይሆን ራሱ እግዚአብሔር ኢዮብ መልካም ሰው ነው፣ ቻይ ነው፣ ብርቱ ነው ብሎ እግዚአብሔር እውቅና የሰጠው ጎበዝና ጠንካራ ሰው ነው። ሰይጣን ለክስ መጥቶ ለእግዚአብሔር እንዲህ ይለዋል፣ አንተ መለሱ ሁሉ ሰጥተሃል፣ ትዳሩ ያምራል፣ ልጆቹ ያምራሉ፣ ሰላሙ ያምራል፣ መንገዱ ያምራል፣ እቅዱ ያምራል። የእሱ ዙሪያማ ሁሉ አንተ አድርገህለት እንዴት እሱ አንተን አያመልክም? እንዴት አይከተልም? እንደ ማንን ሰው አንተ እሱን ብታደርገው በቀን ምድር ይክዳል፣
ብሎ ጥያቄ ያቀርባል ሰይጣን ለእግዚአብሔር። ደሞ እግዚአብሔር በፍጹም እሷን ባለ ነገር አይደለም ምንም ባይኖረው አይክደኝም ይላል። እስቲ አንድ ቻንስ ጠኝና ልየው ይላል። ህይወቱን ብቻ ነፍሱ እንዳትነካ ሌላው እንደፈለክ አድርግ ብሎ ራሱ እግዚአብሔር ቁና ሰጠው። እንደፈለክ ትዳርንም እንደፈለክ ልጆችንም እንደፈለክ ሀብቱንም እንደፈለክ ሰላሙንም እንደፈለክ አድርግ ነው ያለው። ባዩ ማን ነው? እግዚአብሔር። ግን ብቻ ህይወቱ ብቻ እንዳይጠፋ ነፍሱን ይፈልጋለው ሌላው ሁሉ አጥፋና ያዘባለው። ሰይጣን በራሱ መንገድ አይደለም የመጣው። ኢዮብ ጦሶ አታይ ወይ እንዳይል ማን ነው ፍቃዱ የሰጠው? እግዚአብሔር ነው። ያ የመጣው ትላንትና አይ ላቭ ዩ ምትለው ክዳለች። ልጆቹ አንድ ላይ ባሉበት ቦታ ላይ ከባድ የሆነ የሞት አደጋ ደርሷል። ንብረቱ አልቋል፣ ሀብቱ አልቋል፣ ሰላም አጥቷል። በዙሪያ ያለው ሰው ሁሉ ይርቋል። ባለቤቱ ራሱ መታ እንዲህ ነው የምትለው፣ አንተ ዛሬም ጌታን ትላለህ፣ ዛሬም ታመልካለህ፣ ዛሬም ቸርች ትሄዳለህ፣ አሁንም እንደ አንተ ጌታ አለ ብለህ ታወራለህ። ምን አምላክ አለ? ምን እግዚአብሔር አለ? የሩቁ ሰው አይደለም። ባለቤቱ ነው እንደዚህ የምትለው። ትላንትና ጠዋትና ማታ አምልኮ ቤት ስታደርግ የነበረችው የእሱ ባለቤት ጭምር ከዚህ በኋላ አምላክን ሰድብና ሰድበ ሙት አስቀይሞ ምንም ዋጋ የለም፣ ነገር ሁሉ ርቋል። ከዚህ በኋላ ምን ቀረ? ጌታ መልካም ነው። ጌታ መልካም ነው። ልጆች ሞቱ እኮ እሺ፣ ንብረቱ እንደዚህ ሆነ እሺ፣ ያለው ጉዳይ እንደዚህ ሆነ። ኢዮብ ችሎ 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 አንድ ቀን ከአቅሙ በላይ ሲሆን ካለበት ተነሳና ጸጉሩን ተላጨ፣ ተስፋው ተቆረጠ፣ ነገሩ ሁሉ ባዶ ሆነ። ቁጭ ያሉ ሰዎች በቃ ይሄ ሰው አሁን ትዕግስቱ የለም፣ ከዚህ በኋላ መቼም ጌታን አይከተልም ብሎ እስቲ አሁን እስቲ ምንድን ነው የሚያወራው ብሎ ሰዎች እየጠበቁ ተነስቶ ግን እሱ እንዲህ አለ፣ እባክህ ሁሉ የራሱ ጉዳይ አለ። ትላንትና ሲወለድ ከእናቴ ማፀን ሲወጣ ምንም ይዤ አልመጣሁም፣ ባዶ ነው የወጣው። አሁንም ልጆች ሞቷ፣ ሀብቱም አለቀ፣ ኑሮም አለቀ፣ ምንም ችግር የለም፣ ባዶ እንደመጣው እኔም ባዶ ይመለሳለሁ። በእግዚአብሔር ላይ ግን ክፉ አላወራም። ከሰውነቱ የሚወጣት ትል ብቻ እንዲህ እንዲህ ያደረገ ማለት ነው። ጥፍሩ ሁሉ ወጥቷል። የሸክላ ዕቃ አለ፣ ያንን ወስዶ ነው ሰውነቱ እንደዚህ የሚያሻው። ሰላሙ ሙሉ በሙሉ የለም። ይሄ እንደኛም ማለት ነው ራስ ምታት አይደለም፣ በደም ውስጥ አይደለም፣ ጨጓራ አይደለም፣ የምታይ ትል እየወጣ ነው ያለው። መቆም አልቻለም፣ መቀመጥ አልቻለም። ኑሮ ሁሉ ቦታ ለቋል። ቤቱ ሞት፣ ሀዘን፣ ጨለማ ሆኗል። በአንድ በኩል እኔ መቼም በአንተ ላይ ክፉ አላወራም ብሎ ደግሞ እዚህ ወጥቶ እንዲህ ይላል። ግን ቆይ ለመሆኑ ለምንድን ነው በእናቴ ማፀን ዋ ሆኜ ያልቀረው? ለምን ሰው አደረከኝ? ለምን ፈጠርከኝ? እኔ በአንተ ላይ ክፉ አላወራም፣ ግን የማወራው አንድ ነገር አለ። ያቺ የተወለድኩባት ቀን የተረገመች ትሁን፣ በካላንደር ውስጥ እንኳን እንዳትገባ። ምን አይነት የተረገመች ቀን ነው? ለምን ሰው ሆንኩ? ለምን ተፈጠርኩ? ከአቅሜ በላይ ሆኗል፣ ደክሟል፣ ዝሏል። የነገ የሚባል ተስፋ ምንም የለውም። ድጋሜ ኢዮብ በህይወቱ ቀን አለ ብሎ አስቦ አያውቅም። ጌታ ከረዳኝ ነገ ባለቤቴ፣ ነገ ልጅ ወልጄ፣ ነገ ሀብት መጥቶ፣ ነገ እንደዚህ ሶሻል ላይፍ ላይ ድጋሜ ህይወት አላሰበም። መቼ እሞታለሁ፣ መቼ ታደርጋለህ፣ ግን ምን አይነት ቀን ነው ብሎ ከጌታ ጋር ይከራከራል። ውጭ ቆሞ ነው የሚከራከረው። ከተወሰነ ጊዜ በኋላ ብዙም ሳይቆይ ሰይጣን የራሱን ድርሻው ከጨረሰ በኋላ የመጨረሻ ቃል እሱ ከሱ ከኢዮብ የጠበቀ ኢዮብ ተነስቶ ቱ አለ። ቱ እንደዚህ እንደሆንኩ ይሞታለሁ እንጂ እኔ በአንተ ላይ ክፉ አላወራም። ኢየሱስ ጌታ ነው። አሜን አሜን። አሁን የአንዳንድ ሰው ችግር ሰይጣን ብቻ አይደለም፣ እግዚአብሔር እኮ ያቃልቀው። አንዳንዱ አታይም፣ አምላክ ቢኖር ኖሮ ይሄን አያይም ይላል። የሐና ማፀን ማን ነው የዘጋው? እግዚአብሔር ነው የዘጋው።
በኢዮብ ላይ ሰይጣን ጥያቄ ሲያመጣ ራሱ ነው እውቅና የሰጠው። ከዋና መስሪያ ቤት ፈርሞ የሰጠው ራሱ እግዚአብሔር ነው። እስቲ አያለሁ። አረ ታያለህ። አረ እሱ ይክዳል። መቼም አይክድም። ትዳሩ ቢበላሽ አይክድም። ልጆች ቢሞት አይክድም። ዛሬ ሀብታም ነው፣ ድሃ ቢሆን አይክድም። ሰላሙ ቢያጣ አይክደኝም። እስቲ አያለሁ። ሂድና እይ። ከአንዳንድ ሰዎች ራሱ እግዚአብሔር ፊቱን ዞር አድርጓል ለትንሽ ጊዜ። ከዚህ ማታ ጀምሮ ግን በምህረት አይኑ ማየት ይጀምርሻል። በምህረት አይን ማየት ይጀምራል። በፍቅር አይን ማየት ይጀምራል። በክብር አይን ማየት ይጀምራል። ትላንትና ብዙዎቻችሁ በዛ በኩል እየመጣ በዛ በኩል እየመጣ ከፊት እየመጣ ከኋላ እየመጣ በእጅ ያደገው ከእጅ የበላው ሁሉ ይገፋል። ልብሽ ያወቀ ልጅ ሆነሻል። በእድሜ ትልቅ በኑሮ ልጅ ሆነሻል። ኢየሱስ ጌታ ነው። ዛሬ ግን ጌታ እንዲህ ይላችኋል፣ ከዚህ ማታ ጀምሮ እንደ ትላንትና ማንም እንዳይደፍርሽ ዙሪያሽን በድንጋይ እሰራለሁ። የተኛው ውሽንፍር አያገኝም። የተኛው ብርድ አያገኝም። የተኛው ፀሐይ አያገኝም። የተኛው ጨለማ አያገኝም። ሰዎች በፀሐይና በጨረቃ ይጓዛሉ። እኔ አምላክሽ እግዚአብሔር በሕይወት ዘመንሽ ብርሃን ይሆንልሻለሁ። ሃሌሉያ። ይችላል። አሁን ብዙዎቻችን ሰልችቶናል። ቸርች እየመጣን ከልብ አይደለም። ምን መጃ አለ? አሁንም እሱ ነው የምናመልከው። አሁንም እሱ ነው የምንከተለው። ተነስተን ወደ ቤት ስንሄድ በየሰፈር መንገድ ላይ ቁጭ ያሉ ሰዎች ሁሌ ቸርች ትያለሽ፣ ሁሌ ነቢይ ትያለሽ፣ ሁሌ እንዲህ ትያለሽ፣ ምን አደረገልሽ ስትባይ፣ ኧረ እባክሽ እኔ እኮ የማመልከው አምላክ እንዳትዪ። እውነትም የምታይ የለም፣ ሞራል የለሽም። እኔ የማመልከው አምላክ እንዳትዪ። አልተፈወስሽም፣ ኑሮሽ አልተሳካም፣ ልጅም የለሽም፣ ታሪክሽ እንደዛ ሆኗል። አፍ አተሻለ። ዛሬ ጌታ እንዲህ ይልሻለ፣ ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር ይሆናለሁ። ከዛሬ ጀምሮ በሕይወት ዘመን ማንም ሰው አንተን አይቋቋመ። ታሪክና ስምሽን ድጋሚ አድሳለሁ። በኢየሱስም ያገኝሻል። ኢዮብ ጨለማ በሆነበት ቦታ ላይ ሆኖ ነው፣ ጨለማ በሆነበት ዙሪያ ላይ ጌታ ሆይ ብሎ ውጭ ሆኖ ማነ ጦሶ እያለ እንደ ድንገት ትላንትና የወደቀው ነገር ሁሉ ያም ተመለሰ፣ ያም ተመለሰ፣ ያም መጣ፣ ያም መጣ፣ ያም መጥቷል። ሁሉ መጣ፣ ሁሉ መጣ። እንዲህ አለ፣ ይህም ሆነ፣ ይህም ተመለሰ። እስቲ አሜን አሜን አትልማ? ያው ታውቃላችሁ በመጽሐፍ ቅዱስ ላይ ያሉ በርካታ ነቢያቶች በብዛት ወላይታዎች ናቸው። እና ኢዮብ እንዲህ አለ፣ በወላይተኛ እንዲህ አለ፣ ጦሶ አለ። ያዥ አፍሽ ያዥ ጦሶ በስቲ አንድ ጉዳይ አወራለሁ። በቅርብ ጊዜ ውስጥ አድርጎልኝ አንቺ ራስሽ ጦሶ እስከምትይ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሁን ባዶ ነው ብሎ እያዘነ የነበረው ኢዮብ በቃ ሁሉ ባዶ ሆኖ ከዚህ በኋላ እኔ ባዶ እንደመጣሁ ባዶ ይመለሳለሁ፣ ከዚህ በኋላ ህይወት የለም አለ ያለው ኢዮብ። ነገሩ ህይወቱ ሁሉ ተቀይሮ ጨለማ የነበረው ህይወት ተስተካክሎ ከእጁ የወጣው ጉዳይ ሁሉ ሲመለስ አየነ። ባይኑ እንዲህ አለ፣ አቤት እግዚአብሔር አለ። ትላንትና የሚሆን አልመሰለም አለ። ትላንትና ተስፋ ቆርጬ ነበረ፣ ለካ ሁሉን ትችላለ። የሚገርም ነገር ነው። ዛሬ ደግሞ እጅ በአፍ አስጫንከኝ አለ። ዛሬ ደግሞ እጅ በአፍ አስጫንከኝ አለ። ኢየሱስ ጌታ ነው። እዛ ቁጭ ያሉ ሰዎች ማለት ነው፣ እሱ እንዲህ ሲያደርግ ምን ሆንክ አሉ። አረ እናንተ ሰዎች ምን መስማቱ ሰምቼ ነበረ፣ ዛሬ ግን በአይኔ አየው። ኢየሱስ ጌታ ነው። አንድ ቻንስ አለ። የሰማችሁ ትንቢት ሁሉ ዘንድሮ በአይንሽ ማየት ይሆንልሻል። እንደ ድንገት ማየት ይሆንልሻል። እስቲ አያሉ በሳንደ አላመንኩም አለ። እዛ ጋር ሄጄ ነቢ ስናገር አልመሰለኝም። ፓስተሩን ሲያወራ አልመሰለኝም። አዳማ ሄጄ አልመሰለኝም። አዋሳ ሄጄ አልመሰለኝም። በቤተ ሰምቼ አልመሰለኝም። የሚገርም ነገር ነው። ለካ የማይሆን ነገር የለም፣ ከእግዚአብሔር አፍ ቃል ይወጣ እንጂ። ስለዚህ እንዲህ ይሆንልሻል። የሰማሽ ሁሉ በአይንሽ ታያለሽ። የሰማችሁ ነው እንግዲህ። በዛ በኩል ያሉ ሰዎች ነው አሁን ሰዎች፣ በዛም አሉ ሰዎች፣ በዛም ሰዎች አሉና እዛ ያሉ ሰዎች ስልማ ነው። የሚገርም ነገር ነው። ጦሶ የሚገርም ነገር ነው። ምን እናንተ ሰዎች ባለፈው እዛ ኮንፈረንስ ቦታ እንዲህ አልተባልኩ? እሱማ ተብለሻል። አሁን እኮ ሆኖልኛል እኮ። አሁን እኮ አልቆ አልኮ። አሁን እኮ ተፈውሽ ያለው እኮ። አሁን እኮ አርግዥ ያለው እኮ። አሁን እኮ ልጅ አገኘው እኮ።
መስማቱን ሰምቼ ነበር ዛሬ ግን አይኔ አየች። በዛ በኩል ያሉ ሰዎች ደሞ እንዲህ አሉ። በዛ በኩል ያሉ ሰዎች ታዲያ አንተ ምን ትላለህ ብሎ ሲጠይቁ እኔማ ምለው አው ሁሉም ታደርግ ዘንድ ቻይ እንደሆንከ ሐሳቢ ይከለከ ዘንድ ከቶ እንደማይቻል አውቄያለሁ አለ። አሜን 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 አሜን። እጅሽን ከፍ አድርግና ሁሉን ታደርግ ዘንድ በሲ ቻይ እንደሆንክ ሐሳቢ ይከለከ ዘንድ ከቶ እንደማይቻል አወኩ በዚህ አለ። ኢየሱስ ጌታ ነው። የሰማሽ ነው የሰማሽ ነው። ይሄ ቀን የእግዚአብሔር ቀን ነው። ይሄ ድምጽ የእግዚአብሔር ቀን ነው። ይሄ ወር የእግዚአብሔር ወር ነው። ይሄ ሳምንት የፍርድ ሳምንት ነው። ይሄ ወር የፍርድ ሳምንት ነው። የሰራዊት ጌታ እግዚአብሔር እንዲላችኋል የሰማችሁ ነገር ሁሉ ይፈጽማለሁ አለ። እንደ ድንገት የሰማችሁ ሁሉ ይፈጽማለሁ አለ። ያውላችሁ እንዳፈርሹ አትኖርም አለ። ዝቅ እንዳልሹ አትኖርም። አንድ ቻንስ አለ። በዚህ ወር አንገትሽ ቀና ይላል። በዚህ ወር ጥያቄ ይመለሳል። ከዚህ በኋላ አትሳቀቅም። ከዚህ በኋላ መከራ አይሆንብሽም። ጭንቀት ባንቺ ላይ አይደገምም። እጅሽን ከፍ አድርግና በእኔ ላይ ሀዘን ኪሳር አይደገምም፣ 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 አይደገምም። ትንቢት ተናገር በራሴ ላይ አይደገም በልስ። ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር ይረዳኛል። እኔ ዛሬ ቃል አውጣለሁ። እርግጠኛ ሆኜ የማወራው ነገር ይህ መልኩ ነጭ ነው አይደለ? በእጄ ይዣለሁ። እንዲህ የማምነው ነገር ቢኖር ማለት ነው የራቀብሽ ነገሮች ሁሉ ወደ እጅሽ ይገባል። የማይመስል ነገር፣ የረሳሽው ነገር፣ አይ ከዚህ በኋላ ህይወት ያልሽው ነገር እኔ ጋር አንድ ቃል አውጣለሁ። በኢየሱስም ወደ እጃችሁ ይገባል፣ ወደ እጅሽ ይገባል፣ ወደ እጃችሁ ይገባል። ኢየሱስ ጌታ ነው። ያውላችሁ ብዙዎቻችን ታውቃላችሁ፣ ከድምፁ በላይ በዶክመንት እናምናለን፣ በሐኪም እናምናለን። ሐኪሞች ተስፋ ያስቆረጠው ሰው በነቢ አይምሮ ራሱ አይፈወስም። አሁን ለብዙዎቻችሁ ማስረጃ አላችሁ። የሐኪም ቤት፣ የፍርድ ቤት፣ ከየኤምባሲ በሆነ ጉዳይ በሆነ ቦታ ላይ ነገሩ እንደማይሆን እንደማይሳካልህ አንተ ሰምተሃል። እኔ ግን የማውቀው አንድ ነገር አለ። ኢየሱስ ክርስቶስን ከሞት ያስነሳ ያ ትንሣኤው ኃይል። አሜን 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 አሜን። ኢየሱስን ክርስቶስን ሞተ ብሎ ሰው ሁሉ ተስፋ ቆርጦ እያለ ማለት ነው በትንሣኤው ኃይል መቃብሩን አውጥቶ በዚህ መቃብር በኃይል የተነሳው ያ የትንሣኤው ኃይል በእጅ ያለው ዶክመንትን የውሸት ያደርጋል። አሜን አትይማ? አሜን አትይማ? በደንብ ስመኛ ያውላችሁ እኔ በዛሬ ቀን በዚህ ቦታ መቆም ካለብኝ በዛ ገባው፣ በዚህ ገባው፣ በዚህ ገባው፣ በዛም ገባው፣ ብቻ ቤትን ልግባ። ከነ የምጠበቀው እዚህ መቆም ከሆነ ቤትን በኩል ልግባ። አይነ የሰማችሁ ነው፣ የሰማችሁ ነው። ይሄ ትንሣኤው ኃይል የሚባለው እንዲህ ነው የሚሆነው። ከፈለገ ማ ነው ሁሉ ቦታ ዝግ ሆኖ እያለ ዝግ በሆነ ቦታ ላይ መጥቶ እንዲህ ይላል፣ ሰላም ላንተ ይሁን። ጉዳይ ዝግ እኮ ነው። በሩም ዝግ ነው፣ መስኮቱን ዝግ ነው። መውጫ የለም፣ የለም፣ የለም። ተስፋ ቆርጦ ጦሶ ብሎ እያዘኑ ላሉ ሰዎች በድንገት መጣና ሰላም ላንተ ይሁን፣ ሰላም ላንቺ ይሁን፣ ሰላም ላንተ ይሁን፣ ሰላም ላንቺ ይሁን። ያውላችሁ እሱ መግባት ከፈለገ ወደ ህይወት፣ ወደ ትዳሪ፣ ወደ መንገዲ፣ ወደ እቅድ፣ ወደ አላማክ መግባት ከፈለገ በሮች ዝግ መሆኑ እሱን አይከለከለም። ያውላችሁ ከፈለገ ዝግ ሆኖ እያለ ይገባል። ደግሞ ከፈለገ በሩ ሁሉ ዝግ ሆኖ እያለ ያወጣል። የሰማችሁ ነው። ጴጥሮስ ታስሮ ነው ያለው። ጴጥሮስ እጁ ታስሮ፣ እግሩ ታስሮ፣ ብዙ ሰው ነው የሚጠብቀው። ዙሪያው ሁሉ ጨለማ ሆኗል። መቶ ግን እንዲህ አለም፣ በል ጫማ አድርግ፣ ልብስ ልበስ፣ እንደዚህ አድርግ። በሩ ዝግ ነው፣ አያገባም፣ ልበስ ብለ ንካር ግን አያገባሽም። በስ አያገባም በለስ ዝም ያውላችሁ ለአንዳንዱ ዝግ ሆኖብሃል። ሲታየው ያም ዝግ ያም ዝግ ያም ዝግ ሆኖብሃል። ተው እሱን። እኔ ዛሬ አንድ ቃል አውጣለሁ። ነገሩ ሁሉ ዝግ ሆኖ ያለ ግን አንተ ታመልጣለህ፣ አንተ ግን ታመልጣለህ፣ አንቺ ግን ታመልጫለሽ። ያንተን መሄድ አይከለክልም። ሜላታ ኮራጅነት እስጅሽ እንዲያርግ እጅሽ ነው። ይህ ስንጣት ነው፣ አምስት ነው አይደለም?
እኔ አምስት ፖይንት እናገራለሁ። በእነዚህ በአምስቱ እጸልይልሃለሁ። ለራስህ ፈልጌ ከአምስቱ ውስጥ ወደ አንዱ ግባ። ሰምተኛል? ዛሬ እዚህ ያለው ጉባኤ ጥያቄ በጠቅላላ ማለት ነው፣ ያንተም ያንቺን ሲደመር ከዚህ ከአምስቱ ውጭ ማንም ሰው የለም። በእርግጥ ብዙ አገለግላቸዋለሁ። እችን አምስቷ እንዳወራው ማኖቻው ብዬ ቢወጣ ራሱ ይሆንላቸዋል። ያውል እጅሽ እንዲያደርገ አሁን በእያንዳንዱ ጣት ለዚህ አንድ፣ ለዚህ አንድ፣ ለዚህ አንድ፣ ለዚህ አንድ፣ ለዚህ ለአምስቱ እናገራለሁ። ከአምስቱ በኋላ እኔ እጸልላቸዋለሁ። አንተ ግን ከአምስቱ ውስጥ አንዱን መርጠ እኔ እየተገናኝ ያለው ብለህ እዛ ውስጥ ትገባለህ። እኔ ቃል አውጣለሁ፣ ሆኖ ታገኛለህ፣ አልቆ ታገኛለህ። የመጀመሪያው ማነው? ከዚህ ጉባኤ ውስጥ ማን በርካታ ሰዎች ማነው በትልቅ መከራ በልጅነት ልጅነትን ሳታቂ ማነው ሰው ልጅ ሆኖ ወጣት ሆኖ ሽማግሌ ሆኖ ያርጃ። አንዳንድ ሰው ወጣት ሳትሆን መከራ ብቻ በዝቶብሃል። አንድ ቀን እውነተኛ ሳቅ ሳትስቂ፣ እውነተኛ ህይወት ሳትኖሪ፣ ሁሌ እንዳስመሰልሽ እንደዋሸሽ፣ እዛም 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 ማትወጂ ህይወት ማትፈልጉ ኑሮ የሆነ የማይመች ህይወት ያ መቶ አንተን ይገፋል። ይሄም ይገፋል፣ ይሄም ይገፋል፣ ይሄም ይገፋል። እንዲህ መተሻል። የመጀመሪያ ልንገራቸው፣ የሰራዊት ጌታ እግዚአብሔር እንዲህ ይላቸዋል፣ ዙሪያሽን ከዚህ ማታ ጀምሮ በድንጋይ ነው እሰራለሁ። አሜን። አትይማ? አሜን። አትይማ? በሽታ ወደ አንተ፣ መከራ ወደ አንተ፣ ጭንቀት ወደ አንተ፣ ማጣት ወደ አንተ ያለው እንደዚህ የመጣች ሰዎች አላቸው። ሁሉ የመጣ አንተን ይገፋል። ከዚህ ማታ ጀምሮ የተኛው ጉዳይ መጥቶ አንተን እስከማያገኝ ድረስ ዙሪያሽ በድንጋይ ይሰራል። ዙሪያሽን በድንጋይ ይሰራል። ዙሪያሽን በድንጋይ ይሰራል። ሃሌሉያ። ሁለተኛ ነገር ልንገራቸው፣ አፈርኩ፣ ወደኩ፣ ወደኋላ ቀረው። ከዚህ በኋላ መቼም ቀን ከሆነ ለኔ አይወጣልኝም። ድጋሜ ከዚህ በኋላ እድሜ ይሄዷል፣ ሰዓት ይሄዷል፣ ልጆቼ እንደዚህ ሆነ፣ ትዳሬ እንደዚህ ሆነ፣ ጊዜው መሸ። ከዚህ በኋላ መቼም ብላችሁ ማለት ነው በእድሜ ዘመናችሁ ተስፋ ቆርጣችሁ ሞቱ ብቻ የጠበቃችሁ ያላችሁ ሰዎች አሜን አትይማ? ሌላ ሰው ብዙ ሊል ይችላል፣ ግን ከዚህ በኋላ ህይወት የሚባል ነገር የለም ብላችሁ የሆነ የሞት ሽታ ብቻ የምጠብቁ ሰዎች፣ ከዚህ በኋላ ቀን የለምትን ሰዎች እግዚአብሔር እንዲህ ይላችኋል፣ እነሆ አዲስ ነገር አደርጋለሁ፣ እሱም አሁን ይበቅልሃል። ኢየሱስ ጌታ ነው። እነሆ አዲስ ነገር፣ ያረገው ሁሉ ትረሳለህ። አንተ ማታጎት ያደርጋለሁ። ስለ አንተ ሰማይ አናውጣለሁ፣ ስለ አንተ አሕዛብን አናውጣለሁ፣ ስለ አንተ ምድርን አናውጣለሁ። ለሰው ልጅ መልካም ስራ ሰርቶ የማውቅ ሰዎች ለአንተ ይተባበራሉ። እኔ አምላክ ዘው ጣልቃ ይገባለሁ፣ አሁን ካለበት ህይወት አወጣለሁ፣ ድጋማ የህይወት ሽታ አሳያለሁ። ሃሌሉያ። ሶስተኛ ነገር ልንገራችሁ፣ ለብዙዎቻችሁ መላገጫ ሆናችኋል። ማንም ማለት ነው አሁን ቀላል ሆነሻል። ትላንትና ጥሩ ስም የነበረው በንግድ ጥሩ፣ በስራ ጥሩ፣ በኑሮ ጥሩ፣ ባለው በሁሉም የተከበርሽ የተወደድክ ታላቅ የተባልከው አሁን ታናሽ ሆነሃል። ትላንትና በጥሩ ምሳሌ የሆንኮ አሁን ደግሞ በኔጌቲቭ ምሳሌ ሆነሃል። አፍ አተሻል፣ ሞራል አተሻል፣ ደስታ የለሽም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ያውላችሁ ቁመትሽ ረዥም ሆኖ እንደዚህ የምትሄድ ሰዎች አላችሁ። ወይኔ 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 እያላችሁ ያላችሁ ሰዎች አላችሁ። ያው በጌታ ፊት ሆኜ ዛሬ እጸልያለሁ፣ ይህን ቃል አወጣለሁ። እግዚአብሔር እንዲህ ይላችኋል፣ እኔ ዛሬ ጣልቃ እገባለሁ። በህይወት ዘመንሽ ማንም አይቋቋምሽም። ላታታ ኮረዜነት ከማማ ሳፕላ ኮረዜነት ከፈፋ ሳፕላ ኮረዜነት ከ ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሽና አብሪ። ኢየሱስ ጌታ ነው። ከዚህ በኋላ በህይወትሽ ድቅድቅ ጨለማ አይሆንብሽም፣ ትልቅ ብርሃን ይሆንልሻል። ደግሞ ስምሽ ፈጽሞ ይታደሳል። አሁን የጌታ ክንድ ያገኝሻል። ኢየሱስ ጌታ ነው። አራተኛ ነገር እስከ ዛሬ ድረስ አንዳንድ ሰው ማነው በየቤቱ ማነው በየቤቱ በነቢይ እንትና በዚህ በዚህ ቀን እንዲህ የሚል እንዲህ የሚል እንዲህ የሚል ብሎ አንዳንዱ በየስልኩ ሪከርድ አድርጓል፣ አንዳንዱ በየማስታወሻ ይዟል። ጌታ እግዚአብሔር በዚህ ቀን በነቢይ እንትና እንዲህ ብሎኛል፣ እንዲህ ብሎኛል፣ እንዲህ ብሎኛል። አንደኛው ማስታወሻ አልቆ ሌላ ማስታወሻ ይዛሃል። ሌላ ማስታወሻ ቤት ውስጥ የትንቢት ማት ብዛት አለ። እዚህ ጋር ቁጭ ያለው ነገር ትንቢቱ ሌላ፣ ህይወት ሌላ፣ ነገር ሁሉ አይገናኛም። ጌታ እግዚአብሔር እንዲህ ይላቸዋል፣ በየቦታ የሰማሽው ትንቢቶች ሁሉ አለ ጌታ ትላንትና ሰማሽ ሁሉ አሁን በህይወት እያለሽ በአይንሽ አሳይሻለሁ።
ሃሌሉያ። በየቦታ ሰምተሽ መዝግበሽ ቁጭ አረግሽ ያንን ትምህርት ሁሉ እኔ አምላክ እግዚአብሔር ይነሳለሁ። ያውላችሁ እግዚአብሔር ምንም ቀስ ይበል እንጂ ማንንም አይቀድመውም። ዛሬ ማታ ይነሳል። በየቦታ ሰማችሁ ትምህርት ሁሉ ሆኖ ታገኛለሽ፣ አልቆ ታገኛለሽ። ሃሌሉያ። የመጨረሻ አምስተኛው ልንገራችሁ፣ በፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። እሺ፣ ማንም ሊዘጋው አይችልም። እሰደ የሰማችሁ ነው። የአጎት እጅ ወይ የወንድም እጅ፣ የዘመድ እጅ፣ የእንትና እጅ፣ የእንትና እጅ፣ የእንትና እጅ፣ የማንም እጅ የሌለበት የሚያሳርፍ መልካም የሆነ ጦሶ የሚያዝብል ካንተ ከራስ ያለፈ ለብዙዎች የሚሆን ትልቅ የሥራ በር ለብዙዎቻችሁ ሥራ የሞላበት ትልቅ በር ይከፈታል። ሃሌሉያ ሃሌሉያ። ዘርግ እጅሽን በጎን ላለው ነካ አድርግና እንዲህ ብላ ስማኝ በል። በዚህ እጅ በቅርብ ጊዜ ውስጥ የሞተው ሁሉ ይነሳል። የሞተው ሁሉ ይነሳል። የሞተው ሁሉ ይነሳል። ይሄ እጅ በል ከዚህ በኋላ ከላይ በኩል እንጂ ከታች አይሆንም። በመስጠት እንጂ በልመና አልታወቅም። እግዚአብሔር ይባርከኛል። እስኪ ሁለት እጅሽ ከፍ አድርጊ። ሳንዴ ሁለት እጅሽን ማቻታ ሁለት እጆቻችሁ ከፍ አድርጊ። ሁለት እጆቻችሁ ከፍ አድርጊ። ሳንዴ ምን ማለትሽ ነው? እኔ አልችልም፣ አንተ ትችላለህ። እኔ ደካማ ነኝ፣ አንተ ብርቱ ነህ። በእጄ ምንም የለም፣ በእጄ ሁሉ አለ። ስለዚህ የኔም ህይወት፣ የኔ ኑሮ፣ የኔ ፋይናንስ፣ የኔ ትዳር፣ የኔ ልጆች፣ የኔ የሚባል ነገር ሁሉ ለአንተ አሳልፈ ሰጠው ማለትሽ ነው። እንደዛ ከሆነ በሱ እጅ ያለ ጉዳይ ሁሉ አይበላሽም። ዛሬ ባዶ የተባልከው አንተ ራስህ ቀጣይ በቅርብ ጊዜ ውስጥ የራስህ የሆነ ቢዝነስ ይኖራል። ከዚህ በኋላ ባዶ አትሆኝም። ህይወት ባዶ አይተኝም። ኑሮ ባዶ አይሆንም። ዓላማ ባዶ አይሆንም። አቅድ ባዶ አትመለስም። ድንገታዊ ደስታ ያገኛቸዋል። ስማችሁ ሙሉ ይታደሳል። ብዙ ደስታ ያገኛል። ብዙ ክብር ያገኛል። እሺ፣ እጆቻችን ከፍ እናደርገን እንቆማለን። በእግሮቻችን ቆመን ቁሙ። እስኪ ሁላችሁ ሜላታቱ ካራሽ ከፈሩ ዘንድ እጆቻችሁ ወደ ላይ። እስኪ አይንን ጨፍን። እስኪ በጌታ በኢየሱስም በእጆቻችሁ አሁን ድንቅ ይሆን። አሁን ታምራት ይሆን። አሁን ክብራችሁ ይመለስ። አሁን ሰላማችሁ ይመለስ። አሁን ስማችሁ ይታደስ። ስለዚህ እንዲህ ብሎ ከዚህ በኋላ ብሎ ሐዘን፣ ኪሳራ፣ ጭንቀት፣ አለመከናወን፣ ውርደት በኢየሱስም በደንብ አወዛውዝና ቻው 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 ብሎ በደንብ ስ ሃሌሉያ አሜን ነው ወይ? እሺ፣ አንተ እጅሽን ወደፊት አድርግ። ሳንዴ ወደፊት እጅሽን። የሆነ ጥያቄ ያለው ሰው አለ? እንደዚህ የሆነ ጉዳይ ያለው ሰው አለ? እሺ፣ ጌታን ፈልጎ የመጣ ሰው እጅ ያወዛወዛ ነው። ጌታን ፈልጎ የመጣ ሰው ሃሌሉያ። ስለዚህ የተኛው ጥያቄ ዛሬ ማታ መልስ ያገኘ የጌታ ክን ያገኘሽ። እሺ፣ ሀሹ በስቴ ይሁንልሽ።